አሰላም አለይኩም ረህመቱላሂ ወበረካቱ። የዘምዘም አሊ ዩቲዩብ ተከታታዮች ውድ ጓደኞቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም ደህና ነኝ፣ በጣም መልካም ነኝ። አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ ብቅ ብዬላችኋለሁ። ዛሬ የመጣሁበት ምክንያት አብዱ ትንሹ ማስተር ይባላል። ያው መቼም አብዱ ትንሹ ማስተርን የማያውቀው የለም። ያው በሆነ ምክንያት መቼም ሁላችንም እናውቃለን። ያው ትንሽ ችግር ደርሶበት ነበረ ለተወሰነ ወራቶች ማለት ነው። አሁን ግን ከዛ ወጥቷል እና እባካቸው እርዱኝ። እሱ ልጅ በጣም መልካም ልጅ፣ ለተቸገረ የሚረዳ፣ እናቶችን የሚረዳ የሚያግዝ፣ ህፃናትን የሚያበረታታ፣ ቁርአን ለሚቀሩ ቁርአን እያቀበለ ተጎናቸው እያገዘ በልጅነቱ ጀምሮ በጣም ጥሩ ደረጃ የተቸገረ እየረዳ ያለ ልጅ ነው። ያ ሁላችንም እናውቃለን። በጣም መልካም ልጅ ነው አብዱ ትንሹ ማስተር ማለት ነው። መቼም እሱን የማያውቅ የለም። በቀደምም ታይለንት ተሰጥቶት በቲክቶክ ፎሎ አድርጉልኝ እባካችሁ እያለ ነበረ። አሁንም ቲክቶክ ላይም ዩቱብ ላይ መጥቶ እየተናገረ ነው እና ብናበረታታው፣ አይዞ ተጎንህ ነህ ብንለው፣ ገና ወጣት ልጅ ነው፣ ገና ታዳጊ ነው። እውነቴ ነው። ለሙስሊም ህፃን ልጅ ቁርአን ላይ የሚቀሩ ቁርአን አቅርቦ፣ ደካማ አዛውንቶችን አግዞ፣ በጣም በሱ አቅም የሚሰራው ስራ እዚህ ነው አይባልም። በጣም መልካም ላይ ነው። ገንዘብ ሳይሳሳ፣ ገንዘብ ሳያታለው አላህን ተከትሎ መልካም ነገር እየሰራ ነው ያለው ማለት ነው አብዱ ማለት ነው። እና ተጎኔ ሁኑኝ። በዛ ምክንያት በደረሰብኝ ምክንያት ዩቱቤም ቀዝቅዟል፣ ቲክቶኬም ቀዝቅዟል እና እንደ ድሮ የተመልሼ ሰርቼ የተቸገሩትን እንዲረዳ፣ አባቶችን እንዳግዝ እንዲረዳ ብሎ እየተናገረ ነውና ተጎን ሁነን እናበረታታው። መልካም ልጅ ነው፣ ጎበዝ ልጅ ነው። ከምር ስንት ገና በ13 ዓመቴ ነው ተሰድጄ በረሃ የነበርኩት። በ13 ዓመቴ ነው እየተሰደድኩት። ብዙ ነገር አሳልፍ ያለው ገና በልጅነቴ እያለ እየተናገረ ነው። አዎ እናውቀዋለን። በረሃ ለበረሃ ሳውዲ አረቢያ ላይ መጥቶ ስንት ነገር ሲሰቃይ፣ ስንት ነገር ሲሰራ፣ እንደውም ጠንካራ ጎበዝ። እውነቴን ነው። አብዱ ትንሹ የተባለው ትንሽ ልጅ ነው። እውነቴን ነው። እና ደግሞ ከጎኔ ሆናችሁ አበረታቱኝ እያለ ነው። አብዱዬ አይዞህ፣ አላህም ከጎንህ ነው። እኛም ደግሞ የኢትዮጵያ ሕዝብ ተጎንህ ነን። አንድ ሰው መልካም ለሚሰራ ሰው ተጎን መሆን ግዴታችን ነው። ማበረታታትም ግዴታችን ነው። እናበረታታው፣ ተጎን እንሆን። ይሄ ልጅ ለራሴ ብቻ አላለም፣ የተቸገሩትን እየረዳ አባቶችን እየደገፈ እየረዳ በጣም መልካም ልጅ ነው። አይታችሁት ከሆነ የማያውቀው የለም። አብዱ ማስተር አብዱ ትንሹ ማስተር አብነት ተብሏል ስሙ ራሱ ማለት ነው። እና የማይወደው የለም መቼም አብዱን የማያውቀውም የለም። ሁሉም ይወድሃል አብዱ። በነገራችን ላይ አይዞህ በርታ፣ እርዝቅ ምን ረቢ፣ አላህ ደግሞ ያነሳሃል፣ እንደ ድሮ ይመልሰሃል። አሁንም ቢሆን እርዳታህን አታቁም፣ እርዳታህን ቀጥልበት። መልካም ነገር እየሰራ ነው። መልካም ነገርህን ወደኋላ እንዳታስቀረው፣ ወደፊት እየገሰገስክ ጥሩ ነገር እንደምታገኝ፣ መልካም ነገር እንደሚገጥምህ ተማምነህ ዱዓህን አድርገህ በአላህም ላይ ሁሉ የኢትዮጵያ ሕዝብ ተጎንህ ነው። ማያውቅ የለም መልካም ልጅ መሆንህን፣ አዛውንቶች እንደምትረዳ፣ የተቸገሩትን እንደምትረዳ ሁላችንም እናውቃለን። እና በነገራችን ላይ አብዱ አይዞህ በርታ፣ ጎብዝ ነው ምለው። የሰው ልጅ ይወርቃል ይነሳል። ሀብት እርዝቅ ይመጣል ይሰጠናል፣ መልሶ ያነሳዋል። ይሄ የአላህ ትእዛዝ አሁንም ይሰጥሃልና አይዞህ በርታ፣ ተጎንህ ነን። የኢትዮጵያ ሕዝብ ተጎንህ ነን። አብዱ ጎብዝ።